ዛር መስገድ ደናደራቸው ደናደራቸው ጎሽ ምን ነው በሰላም ወዴት ነው? አይ በሰላም ነው ትንሽ ልምድ ስላለችው ሊሸኘው ብዬ ነው። አሃ ዴታዲያ አሁን መሸኘት የተጀመረ ሲያገባ እንዴት ሊሆን ነው? አይ ያው እንግዲህ እሷ ተሸኘዋለች ምን ይደረጋል። አሃ ወረብሳው እንዴት ነው ግቢውን ለመድከው? እየለመድኩ ነው ምን ማለት ነው ጎሽ። በል ሰላም አለልኝ አባ። ሰላም ወይስ እሱ ይከተል ደህና አለልኝ እኔ ልጅ። ተረም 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 አንቺ አድጎ የለም እንዴ? ምን ነው እንዳድግ ተስለ ነበር እንዴ? እንደው የት ክርመሽ ሰንብተሽ ነው ህይወቴ ውስጥ የተከሰተሽው? ኧረ እባክህ ህይወቴ ውስጥ ድንገት የተገኘው እኮ አንተ ነህ። እሺ አሁን ከኔ ምንድን ነው የምትፈልጊው? እሱን ውለን አድረን እናየዋለን የምፈልገው። ተረምቆ ስሜን እንዳጠራ አራስ ልጅ አስተቅፈኝ የጠፋው ለዚህ ነበራ። ትሰማለህ? ሰማው እኮ ጉድን። የቤተሰቦቿ ሀብት ተጓግቶ ትዳር እንደሌለው እንደ ጨዋ ሰው መታ መግባትህን ሰምቻለሁ። ትሰማለህ? የጊዜ ጉዳይ እንጂ ከተማ ብትቀይርም ከጊዜ በኋላ እንደማገኝ እርግጠኛ ነበርኩ። አዲስ አበባ እኮ እመጣለሁ። ሰማን እኮ ከተማ ገብተህ ስትወጣ ወፏ ነግራን ተከትለን መጣን እኮ። እኔ የምለው ጎረምሳው የት ነው የሚማረው? አይገርምህም? አባትህን እይ ሲለው አምላክ ሲፈቅድ አዳማ ዩኒቨርሲቲ አልተመደበም? እኔም እሱን ሰበብ አድርጌ ስመጣ አጅሬው እዚህ ተሸሽጋ አላገኘውም። በምን ሰማሽ? አልሰማህም እንዴ? ወፏ ነገረችኛ። በኋላ እንነጋገር። አትጨነ ጊዜ ስላለን በደንብ እናወራለን። ምን ነው ሰናይት ምን ሆናችኋል? ስትመጡ ይደርሳል እኮ ከገበያ ምን አለ እንዴ? ገበያው ሊያቆየን ይችላል ባሻዬ፣ ትንሽ ጎርሰ ጠብቀኝ ብዬ ነው። ደግሞ እኔ ስመጣ ወርቅ የሆነ ቡና ነው ማፈላል። ተመስገን ነው ተመስገን። አንቺን የሰጠኝን አመሰግነዋለሁ መቼም። ተው ባሻዬ፣ እኔ ነኝ እድለኛ። አባትም ወንድምም እናትም የሆነ ባል ያገኘሁት እኔ ነኝ እድለኛ። ተመስገን ማለት ያለብኝ እኔ ነኝ። ተይ፣ ንዴቴን አመሌን ጠበይ ችለሽ ይኖርሽው አንቺ ብቻ ኮሽ። ባሻዬ አንተ እኮ ብትቆጣ ቀድሞ የሚመጣውን አውቀ እንዳንሳሳት ደግሞ ሳስተህልን እንጂ የክፋት እንዳልሆነ በደንብ አውቀናል። ምን ልልዬ ልናትሽማ ጉርሻት እንጂ ግድ የለህም። እኔ ስመጣ አረፍዬ እበላለሁ። አንተ ባይሆን ቶልቶሎ ጉረስና እንሂድ። ምን ሆነሻል? ለምን ተብሎ ዞር በይ። የሰናየት ትሙት ያጎርሻት እኮ ነው የምለው። ምን ሆናለች? ውይ አንተ ደግሞ ይቅርብኝ ስል ባሻዬ፣ ምን ሆነ ነው? ወይኔ ደስ ስትሉ። እኔ ግን እንደ አባዬ አይነት ባል ነው ማግባት የምፈልገው። ድንቅ ተመኝተሻል ልጅ፣ ድንቅ ነገር ያገኝሻል። ሀብት ንብረት ብቻውን ምን ያደርጋል? ፍቅር መተሳሰብ ነው ዋናው። ይሄው አባትሽ ያውቃል። እኔ እናትሽ በሞላ ቤት ውስጥ ነው ያደግኩ። ለእናት ለአባቴ ደግሞ አንድ ነኝ። ግን በህይወቴ ላይ የጎደለ ብዙ ነገር እንዳለ ይሰማኝ ነበር። እሱን ደግሞ ይኸው አባትሽ መጣ፣ ሁሉ ነገር ሞላ። አባዬ ግን እውነት የማየን ጎደሎ ሞልቻለሁ ብለህ ታስባለህ? ልልዬ ነው ብለሽ ነው? አደደደ ስሚ፣ እናትሽ እኮ ነች ብዙ ክፍተቴን የሞላችልኝ። ይሄ እኮ እንዴት ያለ ጮማ ወሬ እኮ ነው! ጠጅ ተጥሎ ሽንጥ እየተቆረጠ መሬት ተይዞ ቁጭ ብሎ የሚወራ እንዴት ያለው እንዴ! ጨቅሚል ጮማ ወሬ እንዴ! የወሬ ጮማ አለው እንዴ! ግቢና ሳህኑን አስቀምጠሽ እጅሽን ታጥበሽ ቶሎ ብላችሁ ወደ ገበያ ሂዱ። አንቺ ልጅ እንደው እኮ አሳቀችኝ። ወይድሌ እንደው እኮ በል እናቴ፣ እንግዲህ ብቻህን ቁጭ ከምትል ገብተህ አረፍ በል። የለ ግድ የለሽም፣ ሲኮ አየሩ ደህና ነው። ዛሬ ነፋሻማ ነው እኮ። አዎ አዳማ እኮ እንደ ድሮ አይደለም። ዛሬ ደህና ነው፣ ደህና ነው አየሩ። ይልቅ እናንተ ነጠቅ ነጠቅ ብላችሁ ደርሳችሁ ነው ፀሐይ እንዳያገኛቸው። እንግዲህ ሁለቱ ወዶ አይሆንም። ባይሆን እንዳያዳግመን ለወሬ የሚሆነውን አንድ ላይ ገዝቼ እመጣለሁ። መልካም። አሀ ታዲያ ገንዘቡ ይበቃሽ ይሆን? አረ ይበቃኛል። እንደው ምናልባት ቢጨምር ብዬ እንኳን ተረፍ ተረፍ አድርጌ ነው ያዝኩት። በሉ ፈጣሪ ይከተላችሁ። በሉ ሂዱ ሂዱ። ያው ልሌ
እቴቴን ታዲያ ይዘሽ ደህና አድርገሽ ጠብቂልኝ። ዛሬ ደግሞ የተለየ ሆናለች። አቤት አቤት! እኔ የምለው ግን እናት ማነች? ልጅ ማነች? ኧረ አንቺ ልጅ ተጎረመሽ ሰነት ተይ! እንዴ ወይዘሮ ሰናይት ፒስ ነው? ፒስ ነው። እንዴት ናችሁ? ወዴት ነው ፈላዋን ይዟት? አንቺ ፈላ አይደለም ሁለተኛ ፈላ እንዳትኝ አላልኩሽም እንዴ? ፈላ ማለት ምን ማለት ነው? ጩጬ ማለት እኮ ነው ሰኒ። እውነቷን ነው። አግብተሽ ብትወጭ እኮ ለእኔም እኮ ሁሉ ጊዜ እኮ ፈላ አይነሽ እኮ። ኧረ እማዬ! እንዴ እንዴ! ወይዘሮ ከተፉ ታዲያ በጠዋቱ ወዴት ነው? በቃ ወደ እናንተ ጋር ነበረ ልንኳ። ንኪ አረር ነይ ነይ ነይ። እንዲያውም ይኸውልሽ ባሻ ብቻውን ነው ያለ። ሂጂና ባሻን እያጫወትሽ ቆይ፣ እኔ ደግሞ ቶሎ ገበያ ደርሼ እመጣለሁ። በቃ ይመቻችሁ። ይመችሽ። በይ ፈላ እንዳትይ። ፈላ እንዳትይ ቃልልሽም። ፈላ እንዴ! አንቺ ምን ሆነሽ ነው ፈላ እንዳትይ? ተረንጎ ተረንጎ ተረንጎ! ስማ፣ ይሄን ስም ታውቀዋለህ? ተረንጎ አትሰማም እንዴ? አስር ጊዜ ስሜን አትጥራኝ። ጠራኸኝ መጣው፣ ሰምቻለሁ። አንድ ጥያቄ ጠይቄህ ነበር፣ ይሄን ስም ታውቀዋለህ ወይ? ምን ማለት ነው? ተይ እንጂ፣ እንዲህ ይባላል እንዴ? አውቀዋለሁ፣ እንዴት አላውቀው? ምን ነው ባለፈው ስመጣ ባሻ ይሁን ብለህ አይደለ እንዴ እንደማይተዋወቅ ሰው የተዋወቅ ነው? መቼስ ያለሁበትን እያየሽ እባክሽ። በትዳር ላይ ትዳር የፈጸመችው ሚስት መሰለችኝ። በአንድ አመት ከስድስት ወርም ቢሆን በሚስትነት እኔ ቀድማታለሁ። ያው የኔና ያንቺ እኮ እንደው 80 ቢኖረውም እኮ የሰነበተ ግን አልነበረም አይደለ? እውነት 2 አመት ማለት ለአንተ ለአፍታ ያህል አይንን ከድኖ እንደመግለጽ ማለት ነው? ኧረ እኔ ያን ያህል አላቃለልኩም። እንደው ነገሩ በወጉ የተያዘ አልነበረም። ወጣ ገባ እንዳለ አይደለም፣ እንደዛ ነበር ለማለት ነው። እሺ አብራራው። አሁን ለምን ፈለግከኝ? እንድንመካከር። እሺ የምን ምክር? ቆይ የምን ምክር ነው ከኔ የምትፈልገው? እንዴ ስታየኝ የማህበራዊ የኢኮኖሚያዊ የፖለቲካዊ አማካሪ ይመስላለሁ። ወይ ተረንጎ፣ ወይ ተረንጎ፣ ተጫዋች ሆነሻል። መቼም ችግር እኮ የግድ ያስቃል። ይበዛና ተራራ ያክልና የግድ ያስቃል። ለዛ ነው ኮሜዲያን የመሰልኩ። ተረንጎ፣ ጥያቄ መጠየቅ ይቻላል? ባትልስ፣ መጠየቅ ጀምረሃል እኮ። እንዲያው እንዴት ስትይ መጣሽ? በእግሬ። ምን ነው ባሻ ምን ነው እንዴ? በጣም ጎፈላሽ፣ አበዛሽው። ስሚ እንዴ፣ የስጋ አበጂ የህይወት ፈጣሪ እኮ አይደልሽ። ምን ነው ፈጣሪ ነኝ አልሽ? ምን ታወራለች እቺ? ከመለያየታችን በፊት ግን ከሁለታችን የተገኘ ፍሬ አለ። ካድኩ አልካድኩም አውቀዋለሁ። እዚህ ስር ጠረኑ ስሜ አይቼዋለሁ። ምን ታወራለች እቺ? ዛሬ ግን ረስተኸዋል። በፈጣሪ እርዳታ ግን እዚህ ደርሷል። ተረንጎ ታይ፣ በቃ አርፌ ከተቀመጥኩበት ለምን ትነካካኛለህ? የነካካሽኝማ አንቺ ነሽ። ደረስኩብህ? ንገረኝ፣ ደረስኩብህ ወይ አልደረስኩብህም? ሴትዮ በረዳ አድርጊ። ውስጥ እየጮሽ እኮ ነው። አዎ አንተ ሰውዬ አትገኝ ብያለሁ። ባትነካካኝ ጥሩ ነው። ብዙ የተዳፈነ ቁስል ውስጤ ስላለ ሰው እንዳይሰማ ብዬ ፎጥ አልኩኝ። አትንካኝ ብያለሁ። ከነካካኝ ግን ውስጥ ያለው ቁስል ይፈነዳና ብዙ ሰዎችን ይበክላል። ነግሬሃለሁ፣ አትንካኝ። እንዴት ብዬ ነው የምተውሽ? እንዴ የጋራ ጉዳይ እኮ አለን። የጋራ ጉዳያችን ባለቤት ደግሞ እኔና አንቺ ነን። ሌሎቹ ጋር ደርሶ ሌላ ነገር ከመፈጠሩ በፊት እኔና አንቺ በላበላ ብለን ተመካክረን የሆነ ነገር ማድረግ ይገባናል። እንዴ ተው እንጂ፣ ሌሎቹ አይመለከታቸውማ። ትሰማለህ? አሁን ዝምታን እመርጣለሁ። ብዙ ባትነካካኝ ጥሩ ነው። በአየር የተሞላ ፊኛ ታውቃለህ? ሹል ነገር ካገኘው ይፈነዳል። ከፈነዳ ደግሞ ብዙዎችን ይበክላል። አትነካካኝ ብያለሁ። ትርንጎ ፊኛ እኮ እንዳይፈነዳ አድርገው ደህና አድርገው ጌጥ አድርገው ከሰቀሉት እኮ ጌጥም ይሆናል አይደለም? በቃ ዞር በልልኝ፣ አሁን ከፊት ዞር በልልኝ። አጅሬው ነው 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 ነው
ባሻ ተፋልሽና ልጠይቂ ልትፈልጊ መጣሽ? እና ታዲያ ባሻ? ወሽ ተገቢ ተገቢ ነው ባውነት ተገቢ ነው። እንዴት ነው ታዲያ ስራ እንዴት ይያረክሽ ነው? ቆንጆ ነው ባሻ። ይሄው ስጋ እንዳያሞራ ቤትና ቦታ ተፍተፍ ይያልን እየፈለግን። አይ እኔና ትሪ ትሪ መስራት ጥሩ ነው። አየሽ በወጣትነት ጊዜ መስራት ጥሩ ነው። አው ኋላ ድሜ ከጨመረ በኋላ ምን ነው የዛን ጊዜ ምን ነው ደህና አድርጌ በሰራሁ ብሎ መቆጨት ይመጣል። በርቴስ አባትሽ እንዴት አለ ታወቀ እኮ ከተፈደላላ ነበር በእውነት እ እውነት ነው። ፀሐይ ወጣ እስከምትገባ ተለዋዋጭ በሆነች ዓለም እየኖር ካልሰራን ምኑን ሰውንም ባሼ። አይዞሽ እንግዲህ በርቺ። እንግዲህ ሻይ ቡና እንዳልል ሴቶቹም ገበያ ወጥተዋል። እንግዲህ ምን ላርገሽ? አረ ችግር የለም ባሼ አግኝቻቸዋለሁ እኮ ቤት ባሻ አለ ሲሉኝ ሰላም ልበሉት እኮ ብዬ መምጣቴ። አንቺ ዋሾ እውነት እንደው ለሰላምታ ለጥየቃ ነው የመጣሽው ወይስ የኬራዋን ኮሚሽን ለመውሰድ ነው? አረ ባሻ ለሁለቱም ነው። ዛሬ ስራ ጥርር ብሏል። ድብር ሲለኝ ቢከፈት እስኪ ባሻ ይመርቁኝ ብዬ እኮ ነው የመጣሁት። መርቅሻለሁ እንጂ ደህና አድርጌ። መጀመሪያ ገንዘቧን ይግጩኝና ከዛ ምርቃት ሲጨምሩበት በስመአብ እስከ ማታ ረሃ ነው የሚሆንልኝ። የምለው ከተፈ ይችን ሴት ኬት ነው ያመጣሽብኝ እንዴ? ምን ነው ችግር አለ እንዴ? አይ ምን በሁለት ሳምንት ውስጥ ምን ችግር ይፈጠራል ብለሽ ነው? እንዲው አለ አይደለም፣ እንዲው አይተሽ የምትጠይው ሰው አለ አይደል? እንደዚያ ነገር እንደው ውስጤን ተሰምቶኝ። ታዲያ እሱ ምን ችግር አለው? የተከራየችው የጓሮን ቤት ነው፣ ከእርሶ ጋር አብራት ኖር ዋናው በወቅቱ የቤት ኪራያን ትክፈል እንጂ ምን አደራረሳችሁ? እንዲያው ከታፎ ሌላ ቤት ብትፈልጊላት። ማ እኔ ከእርሶ ቤት አፈናቅዬ? እንዴ ይሄማ አይደረግም። የማዬ ሰናይት እጅስ? አረ ይሄ ነውር ነው እንዴ! እኔ እንደዚህ አይነት ስራ ይቅርብኝ። ደበረችኛ እንዴ ሳያት በቃ እንዴት ልግለጥልሽ? ተኝ በእናትሽ። ወየሰው ባህሪ አንዳንዱ ሰው አበዛ ይላል፣ ሌላው ውሃና መብራት እንዲሁ ያፈሳል ሲያበራ ያድራል ይላል። የባሻ አይነቱ ደግሞ ደበረኝ ይላል። ወይ ህይወት ዥንጉርጉሯ! አይ አንቺ አይን እኮ ምግብ ይፈልጋል። ሲታይ እኮ እንደው ደስ የሚል ነገር ያስፈልገዋል። እውነቴን ነው እንዴ ባሻ? ተከራይ ነው የፈለጉት? ፋሽን ሾው የምታሳይ ሞዴል ነው እንዴ? ነገሩ እኮ ግራ ገባኝ። ስሚ ደላላ ሲኮን እኮ ስሚ መስፈርት እኮ ዋና ነገር እኮ ምላስ እኮ ነው። ማንቺ እውነቴን ነው ደህና ምላስ አለሽ። አረ የሚያስፈልገውማ ጥሩ ስብዕና ነው። የሌለን አለ ማለት፣ የማይሆነውን ይሆናል ማለት፣ የሌለ ወሬ መቀባጠር፣ ይሄ የአንድ ብሮከር ምግባር ሊሆን አይገባም። ደላላ ማለት ማገናኘት፣ ማስማማት፣ ማዋዋል ልንለው እንችላለን። ስለዚህ ዋናው ነገር ምላስ ሳይሆን ታማኝነትና ምርጥ እየሄደብ ነው። እኔ የምለው ለምንድነው ግን ኤጀንሲ የማትከፍችው? የምን ኤጀንሲ ባሻ? አሁን እንዳልሽው እንደዚህ ከመላእክት መለስ ያሉ ደላሎችን የምታሰለጥኝበት ማለት ነው? እውነት ነው ባሼ፣ በስልጠና ሊስተካከል የሚችል ነገር ይኖራል። ዋናው ነገር ግን ተፈጥሮ፣ ሲቀጥል ደግሞ አስተዳደግ ነው። ማንም ሌባ ልሁን ብሎ አይፈጠርም። ለምዶት አጥምጦት እውቀት አርጎት በሂደት ነው የሚያገኘው። ስለዚህ ማንም ደላላ ልሁን ብሎ የሚወለድ የለም ማለት ነው። በተሳሳተ መንገድ ሙያውን ስለተረዳ ነው እኛም ለመሳሳት ቅርብ የሆነ እንጂ በጣም ግርም ይላል። መቼም አሁን እኮ እንዲህ ባታብራሪልኝ ኖሮ ደላላ ሲባል ዋሾ ቀጣፊ ነበር የሚመስልኝ። ለካ እንደማ ሆሆሆሆ ልክ ኖት ባሼ። ግን ከሁሉም የሙያ ዘርፍ ከስንዴ ማሳ ጥቂት አረምና እንክርዳድ እንደማይጠፋው ሁሉ አጥፊ ሰዎችም ይኖራሉ። ግን ትንሹ አረም የስንዴውን ማሳ ከስንዴነት ማሳ እንደማያሳንሰው ሁሉ አጥፊ ሰዎችም የሁሉንም የሙያ ዘርፍ ይወክላሉ ማለት አንችልም። በእውነት በእውነት እንዲያው ልንገርሽ አይደል፣ ማንኛውንም ሰው ብሎ ማዳመጥ ተገቢ ነው። ትምህርት ይገኛል። አሁን እኮ ቀላል እንዳይመስልሽ፣ ከባድ ስልጠና እኮ ነው በአንቺ ሙያ ዘርፍ የሰጠሽ ነው ብለው ነው ካሉ ይመቹት እና ያምናሉ። ምን ሆነ አንበሴ እንዴ? ያለቦትን ሂሳብ ከምርቃቱ ጋር ያምጡት እንጂ አንቺ ወሰላታ፣
እኔ እኮ መርቀይ ስትይኝ እኮ ተባረኪ እደጊ ብሩክኝ ማለት እንደሱ የፈለክ ለካንቺ የፈለክሻት ያችን ነው። ታዲያ የገንዘቡም የባርኮቱ ማለቴ የቃል ምርቃቱም ያስፈልጋል። እኔ ግን በቃል ምርቃት አልደራደርም። እናቴ ካሚን ይቀራል አሜን በሉትል ነበር። ልክ ነው። አሜን አሜን ነው። አሜን ካሜን ይቀራል። ግን እንደው ያንዳንዱ ሰው ምርቃት በእውነት እርግማን ያስነቃል። አንዳንዱ ሰው ይወልሽ በልቡ ክፋት እንዲህ ይዞ ተባረኪ ተባረኪ ብሩክኝ ብሎ ይመርቃል። አሁን ይልክ አይደለም እኮ መርገምት ነው የሚጠልብሽ። እዚህ ውስጥ ያለው ጥቁር ነገር ነው የሚጠልብሽ። መጥፎ ነው። አሃ ታዲያ አባቶች ልብ ይመርቅ የሚሉት ለዚህ ነው እንዴ? እውነት እኮ ነው። ተባረኪ ሲባል እኮ ባራኪ አለ ማለት ነው። ያ ባራኪ ደግሞ እግዚአብሔር ነው። እግዚአብሔር ደግሞ ካንደበት ይልቅ የልብ ንጥህናን ይፈልጋል። በልብ ንጥህና ሲኖር የሚባርከው እግዚአብሔር ነው። ልክ እኮ ነው። ታዲያስ ደግሞ በእንዲህ ያለ የወጣ ቃል እኮ አትጠራጠሪ ስጋ ይለብሳል። እኔንም እንዲህ አትጠራጠሪ። ገባኝ። ይኸውልሽ መራቂ ነኝ ከሚል ደግሞ ጀርባ የሚሰራ ክፉ ካለ አሜን ስትይ የዚያ ሰው የክፉ ነገሩ ተጠቅሎ ይመጣል ማለት ነው። መጠቀቃለ ነገር ያለ አበባዬ ምን ነው ችግር አለ? አይ እናቴ አበባዬ ብላ ነበር የምጠራኝ። የዛሬ ነው ያርገውና ውይ በሞትኩት ሳላቅ ሌላ ነገር ነካካው። ለምዶብኝ እኮ ነው። ይቅርበይ ልጅ አበባዬ ማለት ለምዶብኝ ነው። አረ ጣጣ የለውም ምን ችግር አለው? ሁሉም እናቶች ትጠቀሙት የለ እንዴ? እና እንዴት ነው ቤቱን ለመዳችሁት? እድሜ ለነባሻ ሆድ መርቅ እንጂ ምን ዋጋ አለው ብለሽ ነው? መቼም ከመልካም ሰዎች ጋር ነው ያገናኘሽኝ። ነግሬዎት ነበር ከእርሱ የሆነ ነገር አይምጣ እንጂ ባሻና ሰንዬ ረሃ ናቸው። አውቃለሁ፣ ማለቴ ሰምቻለሁ። ደግ ሰዎች ናቸው። ድምፃችሁን ስሰማ ቁርስ አድርጉ ብዬ ነው የመጣሁት። በቃ ጎረቤት እንዲህ ሲተሳሰብ ሲዋደድ ደስ ይላል። እንዴ ባሻ የያዙ እንጂ እሺ ይዛል። ይቺ እሷ ትክልች ትበቃለች። ባሻ እኮ ዳቦ በሻይ ይወዳል። አቤት ማለቴ በቀደም ቡና ሲጠሩኝ እዛ ላይ ዳቦ በሻይ ወዳለሁ ሲል ሰምቼ ነው። አንቱ ያልኩት ደግሞ በፈጣሪ አንተ በይኝ ብሎ እዛ ቡና ላይ ስለለመነኝ ነው። የእውነት እኮ ነው። ሰው መቼም አንድ ግቢ እየኖረ መቼም አንቱ መባባል ጥሩ አይመስለኝም አይደል እንዴ? እውነት ነው። መጀመሪያ መቀራረብ፣ ከዛ ደግሞ መተሳሰብ፣ መዋደድ፣ ከዛ በኋላ በመልካም ሁኔታ ይኖራል አይደል እንዴ ባሻይ? በሉ እኔ ልሂድ፣ ይመርቁኛ። አሃ ቀጣፎ መቼም እኮ አንቺ ከገንዘብ ጉዳይ ስትነሳ እንደሆነ እንደሆነ ያደርግሻል። ቀስ ብልን። አዎ ይሄ ገንዘቡ ምርቃት ነው። ይሄ ነው አቂሽ እንዴ? የቃል ምርቃቷስ ግን በልበ ንጽህና። ልጄሙች ልጄሙች እመርቅሻል። ያጂ በእውነት ተባረክልኝ። አሜን። በንጹህ ልቦና ስራሽ ይከናውንልሽ። አሜን። የልብሽ የሙላ። አሜን። ስጭንጃ ተቀበሽ። አሜን። ንግግርሽ የክርክር መደምደሚያ ይሆንልሽ። አሜን። ተባረክልኝ። አሜን። ተከናውኝልኝ። አሜን። መቼም የልቤን ደግሞ እሱ መድኃኒዓለም ያውቃል፣ እሱ ደግሞ ይጨምርበት። አሜን። ባሻይ በሉ መልካም ጊዜ። ችግር ካለ አለን። እሺ ምን ካለ? አንቺ ወረኛ ከተፎ ሸፋፋ ደግሞ አንቺ ቆይ ነገር እኔ የምለው ምን አድርግ ነው የምትይኝ? ምን ነው አውቁልኝ ካርዳ ሳትምሽ አንቺ ምን ነው በተሽ እንዴ? ምን ይሁን ብለሽ ነው? ምን አገብቶሽ ነው እንዴ? ምኑ ትላለች እንዴ? ምን አገብቶሽ ነው ያንን ይዘሽ የመጣሽው? ምኑን እንጃ። እንዲታወቅልሽ የምትፈልጊውን ነገር ነው? ቆይ እንደ ምን ስትይ ነው የሚበላ ነገር ይዘሽ የመጣሽው? ምን ታወራለች እቺ? ውይ ባሻ አባ ተቆጪው፣ አሁንም ቱግ ትላለህ። ሴትዮ ለምን ወሬውን ትተሽ የተጠየቅሽውን አትመልሽልኝም? እንከባበር። እኔን ሴትዮ ልትለኝ አትችልም። ሴትዮን ሂድና የምትፈልግበት ቦታ ፈልግ፣ እንከባበር። እሺ እችን ይወዳል ባሻ። አንቺ ያው እንዲህ ነው ማጠናፍርሽ። እቺ አንተ ምን ሆነሃል?
ያንድ ሴትና ያንድ ወንድ ልጅ አባት ሆነ አሁን መለሰትልን እንደ ድሮ አሁንም ልደባደብ ትላለህ? እች ሰኔ አሁን ከበርከሽ ግድ ይሆናል። እያስፈራራኝ እንዳልሆነ መቼም ተስፋ አደርጋለሁ አባቴ። ተረንጎ አረ እንደው በፈጠረሽ እንዴ በአንድ ግቢ ውስጥ እንዴት የሁለት ሴት አባወራ ሆናለሁ እንዴ? ታክስን በይዚ እኔ ደግሞ አባታት ነኝ። አትበይኝ አባቴ እንዴ! እኔ ስሜ አባቴ አባትነቴ። እንዳጨርሰው በህግ አምላክ እንዳጨርሰው ነግሬሃለሁ። አስቀድመ የማን አባት እንደነበርክ እንነጋገር እንዴ እኮ ልናገርም አልፈልግም እንነጋገርም እንዴ! ኧረ እባክሽ አንቺ ዘንድሮ ልታሳብጭኝ ነው እንዴ? ሌላ ነገር ውስጥ እንዳትከትኝ። ታይ ትዝ ይልሃል ባሻዬ፣ አንድ ጊዜ አንተ ስራ ሄደህ እኔ በሩን ቆልፌብህ ገበያ ወጥቼ ስመለስ ደሞ አይለኝ ዝናብ ጥሎ ነበር። ያ ዝናብ ልብስህን ድብድብ አድርጎት ኮትህን በር ላይ ሰቅለ ሄደ። ስክር ብለህ መታ የደበደብከኝ ትዝ ይልሃል። ልሙትልህ አሁንም እኮ ልብህ አልሞተም አይደል? እንደ ሞቀ ነው እንደ ድሮ ቱግ ቱግ እንዳለ። ወይኔ ትርንጎ! እሺ አሁን ከእኔ ምንድን ነው የምትፈልጊው? አትቆጣ እንጂ አባቴ። አትበይኝ አባቴ እላለሁ። አሁንም ደግሜ እላለሁ፣ ከእኔም ከሰናይትም ልጆች በፊት አባ ማን እንደሚልህ አስቀድመ ጠንቅቀ ታውቀዋል። አዎ ትርንጎ እባክሽ በእርጋታ እንነጋገር እባክሽ እባክሽ። በመደማመጥ እሱ ጥሩ። አሁን ግን ስለምትለው ነገር ማሰብ አልፈልግም። ትንሽ ማረፍ እፈልጋለሁ። ብዙ ጊዜ ስላለን እንነጋገራለን። ተግባባን? ምንም ችግር የለም።